ጠንካራና በራሷ የምትቆም ሀገር ለመገንባት በአንድነት መቆም ያለብን ወቅት ነው አሉ በዩናይትድ አረብ ኤሚሬት አምባሳደር የሆኑት ሱሌማን ደደፎ አካሉ በቀላ አናግሯቸዋል እንደሚከተለው ይቀርባል ወክታዊ ሀገራችን ጉዳይ አስመልክቶ ከኦቢኤን ጋር ቆይታ ያደረጉት በዩናይትድ አረብ ኤሚሬት የኢትዮጵያ አምባሳደር ሱሌማን ደደፎ ህግን በማስከበር ዘመቻ የተገኘው ድል የኢትዮጵያ ድል ነው ያሉት ኢፒኤልኤፍን ተሸክሞ ለስልጣን ያበቃው የኢትዮጵያ ህዝብ ኢንክሉዲንግ የትግራይ ህዝብ ከቲፒኤልኤፍ ተስፋ በመቁረጡ ነው ቲፒኤልኤፍ ተንኮታኩቶ የወደቀው ለስልጣን የበቃውም በህዝብ ድጋፍ ነው በህዝብ አሸናፊነት ነው ህዝብ ሲዞርበትና ሲከዳው ቲፒኤልኤፍ ሊንኮታኮት ይችላል ድሉ የኢትዮጵያ ህዝብ ድል ነው በአካል በግንባር ቢገኝም ባይገኝም ተገኝ ቢባል አልገኝም የሚል ያለ አይመስለኝም በኢትዮጵያ ውስጥ ያሉት የፖለቲካ ኃይሎች ከህወሓት ውድቀት መማር እንዳለባቸውም ተናግሯል እነዚህ ሰዎች በቢሊየን የሚቆጠር ገንዘብ ከ ኢትዮጵያ ሀብት እየመዘበሩ ወደ ውጭ ሀገር ሲያሸሹ ለትግራይ ህዝብ ጠብ ያለ ነገር የለም እንኳን ነፃ ሊወጣ በከፋ ባርነት በከፋ ጭቁና ስር እንዲወርቁ ነው ያደረገው ሌሎች ነፃ ውጭ ድርጅቶችም ይሄንን ነው ሲፈጽሙ ያየ ነው ለስልጣን ባይበቁም ለስልጣን ለመብቃት ስሉ ሰው ሲገሉ ህፃን አዋቂ ሳይሉ ወንድ ሴት ሳይሉ አሮጌ ሽማግሌ ሳይሉ ሰው ሲገሉ ሰው እየገደሉ ሰው ነፃ ማውጣት አይቻለም ህዝብ እየፈጁ ህዝብ እየዘረፉ ህዝብ ነፃ ማውጣት አይቻለም ስለዚህ የነፃ አውጪዎች ታሪክ እዚህ ላይ ማብቃት አለበት የኢትዮጵያ የፖለቲካ ኃይሎች ቆም ብለው ከቲፒኤልኤፍ አነሳስና አወዳደቅ በቂ ግምገማ አካሄደው መማር ይኖርባቸዋል የኢትዮጵያ ህዝብም በስሙ የሚነግዱትን ድርጅቶች ከቲፒኤልኤፍም ሆነ ከሌሎች አሁንም አለን ከምሉት በቂ ልምድ መውሰድ ይኖርበታል ባለፈው መፎከርም ሆነ ያለፈውን በማውገዝ የትም ልንደርስ አንችልም ያሉት አምባሳደር ሱሌማን ደደፎም ትልቅ አገር ለመገንባት ተግባብተን የራሳችን ታሪክ መስራት አለብን ብለዋል መወጋገዝና መጣቋቋም ምንም አይደለም ወደንም ጠላንም አሁን የአንድ ትውልድ አካላት ነን ስለዚህ ይሄ ትውልድ እንዴት አድርጎ ነው አዲስ ታሪክ መጻፍ የሚችለው ብሎ ቁጭ ብሎ መነጋገር ያስፈልጋል አባቶቻችን ሩም መጥፎ ነገር ሰርተው አልፈዋል ሊወቀሱ ምንም አይጠቅም የሉም እነሱ ይሸልማቸው ቢባል አናገኛቸው እንክሰሳቸው ቢባል አናገኛቸው እሱን በአግባቡ ጽፎ ከዛ ላይ ትምህርት መቅሰም ነው ያስፈልጋል እነሱ ጥሩንም መጥፎንም ሰርተው ሀገርቱን አስረክበው ለቀጣዩ ትውልድ አስረክበው እዛ ደርሰዋል አሰራቸው መልካም ነገሮች የበለጠ መልካም ነገር ማውጣት ይቻላል የፈጸማቸው መጥፎ ተግባሮች ደግሞ ወደ ቀጣዩ ትውልድ ይሄ የሰለጠነ ትውልድ የአንደኛው ክፍለ ዘመን ትውልድ ደግሞ መሰል ነገር እንዳይፈጽም ተመሳሳይ ጥፋት እንዳይፈጽም በትምህርትና በስልጣኔዎች ማስቆም ያስፈልጋል በህግ የፖለቲካ ባይላችንም መሰልጠን አለበት ነው ያሉት ካሁን በኋላ የኢትዮጵያ የፖለቲካ ባህልን ህዝባዊ የሚያደርግ የኢትዮጵያ የፖለቲካ ባህልን ዘመናዊ የሚያደርግ ህግ ሊኖረን ይገባል በህግ የሚገዛ የፖለቲካ ኃይል የፖለቲካ ፓርቲ አባልነት የሁሉ ነገር ይለፍ መሆን የለበትም ሁሉም ነገር ኢሚዩን የመሆን ተግባር መሆን የለበትም ስለዚህ ህግ የሚገዛቸው የፖለቲካ ፓርቲዎች ብቻ ናቸው ካሁን በኋላ በሀገራችን ሊኖሩ የሚገባቸው ስለዚህ የፖለቲካ ባህላችን መሰልጠን አለበት መዳበር አለበት ከግድያ ከማስወገድ ወጥቶ ልዩነት ተፈጥሯዊ መሆኑን በመቀበል ልዩነትን ደግሞ ቁጭ ብሎ በመዋየት መፍታትና መቀረረብ ባህላችን መሆን ይኖርበታል ስለዚህ ይሄ ትውልድ እንዴት አድርጌ የራሴን ታሪክ በወርቅ ቀለም እጽፋለሁ በህዝብ ደም ሳይሆን በሰው ልጅ ደም ሳይሆን እንዴት አድርጌ በወርቅ ቀለም
ጥሩ ታሪክ ጽፈ አልፋሉ ለሚከተለው ትውልድ ልጆቼ ከኔ የተሻለች ሀገር እንድረከቡ ለማድረግ ምን ማድረግ አለብኝ ብሎ ትውልድ ቁጭ ብሎ መነጋገር ነበር።